ሰላም ጤና ይስጥልኝ የአስሜ ኢንፎ ቴክ ዩቲዩብ ቻናል ተከታታዮቼ በዛሬው ቪዲዮ እንዴት አድርገን አዲስ የዩቲዩብ ቻናል እንዴት አድርገን ክሬት እንደምናደርግ አሳያችኋለሁ። ገንዘብ የሚሰራ ዩቲዩብ ቻናል ክሬት የምናደርገው ከዛ በፊት የዩቲዩብ ቻናልን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመንካት አዳዲስ ቪዲዮ በመለቀበት ሰዓት ቀድሞ ለእናንተ ይደርሳችኋል። ወደ ዛሬው ቪዲዮ እሄዳለሁ፣ ተከታተሉ። ከዛ በፊት አዲስ ማንኛውንም ብራውዘር ከፍታላችሁ ብሬቭ ሊሆን ይችላል፣ ክሮም ሊሆን ይችላል፣ ፋየርፎክስ ሊሆን ይችላል። ማንኛውም ብራውዘር በመክፈት ማንኛውም ብራውዘር እንከፍታለን። ከዛ ዩቲዩብ ብለን ከዚህ ላይ እንጽፋለን። ዩቲዩብ ብለን እንጽፍና ዩቲዩብ ፔጅ ይከፈትልናል። ከዛ ወደዚህ በኩል በመታዩበት ሰዓት ሳይን ኢን ይላል። ይሄን ዩቲዩብ ቻናል ለመክፈት የግድ ጉግል አካውንት ያስፈልገናል። አዲስ የጉግል አካውንት መክፈት ለምትፈልጉ የሰራሁት ቪዲዮ አለ፣ ገብታችሁ ማየት ትችላላችሁ። ስለዚህ ከዚህ ላይ ሳይን ኢን የምትለውን አንዴ ክሊክ እናደርጋታለን። ስለዚህ የጉግል አካውንት አስገቡ እያለ ነው። የጉግል ፔጅ ነው ከዚህ የሚመጣ። ስለዚህ እኔ የራሴ ጂሜል አካውንት ስላለኝ ሳይን ኢን እለዋለሁ። ኦኬ ፓስዋርድ አስገባ እያለ ነው። የጉግል አካውንታችን ፓስዋርድ እናስገባለን። ስለዚህ ኔክስት እለዋለሁ። ኦኬ አሁን ሎጊን አድርጓል፣ ጂሜል አካውንት ሎጊን አድርጓል። ስለዚህ አዲስ ዩቲዩብ ቻናል ለመክፈት ከዚች ላይ የምትለው ምልክት እናንተ በከፈታችሁት ስማችሁ ሊመጣ ይችላል፣ ሎጎዋ ትመጣለች። እሷን አንዴ ክሊክ ታረጋታላችሁ። ከዛ ክሬት ኤ ቻናል የሚል ከዚህ ላይ ይመጣል። ስለዚህ እቺን አንዴ ክሊክ እናደርጋታለን። ስለዚህ ይሄ ሲመጣልና your create journey begins ይላልኝ get start እንለዋለን። ከዚህ ላይ ሁለት አማራጮች አሉ። choose how to create your channel የሚል ሁለት አማራጮች አሉ። use your name እና use a customer name ወይ ደግሞ brand name የምንለው አለ። use name የምንለው ጂሜል አካውንታችን በምንከፍትበት ሰዓት የሰጠነው ዩዘር ኔም እና ዩዘር ኔም ነው። ፈርስት ኔም እና ላስት ኔም የአባትና የራሳችን ስም የሰጠነው እሱ ነው የሚመጣልና በዛው ልክፈት ይላል፣ በዛው ላስቀጥለው ይላል። ሌላው ደግሞ ከስተመር ዩዝ ከስተመር ኔም ወይ ደግሞ ብራንድ ኔም እናንተ የፈለጋችሁትን ስም የምትሰጡ ነው። ከዚህ ላይ ምንድነው እናንተ ከስተማይዝ ብታደርጉት የተሻለ ነው የሚሆን። የራሳችሁን ብራንድ የሆነ ስም ብትሰጡ አሪፍ ነው። በምትሰሩት ስራ ዲፔንድ ሆናችሁ መስጠት የተሻለ ነው የሚሆን። በዚህ ከስተም ኔም ወይ ደግሞ ብራንድ ኔም በምትሰጡበት ሰዓት ከዚህ ላይ ሴሌክት ለምሳሌ ሴሌክት ልበለው ብራንድ ኔም ያስመርጠናል። ክሬት ዩር ቻናል ኔም ከዚህ ላይ ብራንድ ኔም እናስገባለን። እናንተ ከዚህ ላይ የምትሰጡ ብራንድ ኔም በቀላሉ የሚያዝ የሚታወስ መሆን አለበት። ሌላው ሰው የእናንተን ስም በቀላሉ ሰርች አድርጎ ሊያገኛችሁ የሚችልበት መሆን አለበት። ያው ቀላል ስም መስጠት አለባችሁ። እንዲሁም ከምትሰሩት ስራ ጋር እናንተ ዩቲዩብ ሰራለሁ ብላችሁ ፕሮጀክት ካደረጋችሁ ስም ጋር ተያያዥነት መሆን አለበት ማለት ነው። ለምሳሌ ስለ ሙዚቃ አዳዲስ ሙዚቃዎች በሚለቀቁበት ሰዓት እነዛ ሪቫይዝ አድርጋችሁ የምታስገቡ ከሆነ ጀስት ኢንተርቴንመንት የሆነ ፔጅ ክሬት ብታረጉ የተሻለ ነው የሚሆን። ኢንተርቴንመንት የሆኑ ፈን የሆነ ነገሮች ቪዲዮዎች ስታገኙ እንዲሁም ሙዚቃዎች በምታገኙበት ጊዜ አፕሎድ ታደርጉበታላችሁ ማለት ነው። ስለዚህ የምትሰጡት ስም ከምትሰሩት ስራ ጋር ተያያዥነት ቢኖረው የተሻለ ነው። ላስትሊ ሞኔታይዜሽን በምትሆኑበት ሰዓት ሪቫይዝ ያደርጋል። የእናንተ የሰጣችሁ ስምና የምትፖስቱት ነገር ወይ ደግሞ አፕሎድ የምታደርጉት ቪዲዮ ሪቫይዝ ስለሚደረግ ስለዚህ የራሱ የሆነ ዋጋ አለው። ከዚህ ጥንቃቄ ማድረግ አለባችሁ የምትሰጡ ስም ማለት ነው። ለዛሬ እናንተን ለማሳየት ኢንፎቴክ የሚል ዩቲዩብ ቻናል ክሬት አድርጌ ላሳያችሁ። ኦኬ ኢንፎቴክ። ስለዚህ ኢንፎቴክ ካልኩት የምትሰጠው ስም ኖርማሊ ከመረጃዎች ጋር የተያያዘ መሆን አለበት ማስገባው ማለት ነው። ስለዚህ ስሙ ከሰጠ በኋላ አይ አንደርስታንድ የምትለውን ቼክ ቦክስ አንዴ ክሊክ አደርጋታለሁ። ዜን ክሬት ይላል ማለት ነው። ኦኬ ፕሮሰስ ያደረገ ነው፣ ትንሽ እንታገሰው። ወደ ዩቲዩብ ስቱዲዮ አስገባን ማለት ነው። ኔትወርክ የቻናል ኢንፎቴክ ሃዝ ቢን ክሬት ተደርጓል ነው የሚለና ስለዚህ
ከዚህ ላይ አፕሎድ ፒክቸር የሚላለ ፕሮፋይል ፒክቸራችን ከዚህ ላይ አፕሎድ ማድረግ እንችላለን። ይሄኛው 80 800 በ800 የሆነ ፒክስል እንዲሁም ፒኤንጂ ፎርማቶች ከዚህ ኤክስቴንሽኖች እነዚህን መጠቀም እንችላለን። ከ4 ሜጋባይት መብለጥ የለበትም። ከዛ ያነሰ ግን የሆነ ፕሮፋይል ማድረግ ትችላላችሁ። ስለዚህ ከኢንፎቴክ ጋር የተያያዘ ፒክቸሮች እናንተ ካላዘጋጃችሁ ከዚህ ላይ ኒው ታብ ትከፍቱና ኢንፎቴክ ብለን ኢንተር እንላለን። ከዛ ኢሜጅ እናንተ አፕሎድ የምታደርጉት የፈለጋችሁ ፒክቸር ካለ ማለት ነው። ስለዚህ እቺን ኢንፎቴክ የምትለዋን መጠቀም ፈለኩ። ስለዚህ ራይት ክሊክ አደርጋትና ሴቭ ኢሜጅ ዜን ዴስክቶፕ ላይ ዴስክቶፕ ላይ ኒው ክሬት አድርጌ ፒክቸር የሚል ፎልደር ክሬት አድርጌ ኢንፎቴክ የሚል ሎጎ ሴቭ አደረኩበት ማለት ነው። ስለዚህ እቺን ልጠቀማት ብል ከዚህ ላይ አፕሎድ ፒክቸር እመርጣለሁ። ሳይዙ ላርጅ ከሆነባችሁ ኢሜጅ ሪሳይዘር ትጠቀማላችሁ። ኢሜጅ ሪሳይዘር ኦንላይን ኮንቨርት አድርጋችሁ 800 በ800 የሆነ ሪሳይዝ የሚያደርግላችሁን ሶፍትዌር ተጠቅማችሁ መጠቀም ትችላላችሁ። ሌላ የተሻለ ክሮፕ የሚያደርግልና ስለዚህ የቀደሙን ኢሜጅ ሪሳይዝ ማድረግ ፈልግ ከዚህ ላይ አፕሎድ ዴስክቶፕ ፒክቸር የሚል ኢንፎቴክ ሎጎ ስለዚህ ሙሉ ለሙሉ ደብቆታል። ሪሳይዝ ማድረግ ከፈለጋችሁ ከዚህ ላይ 800 በ800 የሆነ ኢሜጅ አፕሎድ ታደርጉና ብሮዝ ስለዚህ ኢንፎቴክ የሚል ሎጎ ዊድዙ ስንት ነው? 800 በ800 የሆነ ፒክስል ኤን 800 ታረጉትና ዳውንሎድ ትሉታላችሁ ማለት ነው። ዳውንሎድ ፕሮሞ የሚላለ አልኩተኝ ልዝጋውና ሪሙቭ ብላችሁ አፕሎድ ስለዚህ እችን መረጥኳት ማለት ነው። እንደዚህ አድርገን ኔክስት እንለዋለን። ስለ ቻናላችሁ ዲስክሪፕሽን መጻፍ ከፈለጋችሁ ከዚህ ላይ መጻፍ ትችላላችሁ። this channel opened by Asme Info Tech ብላችሁ መጻፍ ትችላላችሁ ማለት ነው። እንደዚህ አድርጋችሁ ዲስክሪፕሽን መጻፍ ትችላላችሁ። ከታች አድ ሊንክ የራሳችሁን የሆነ ሊንክ መጨመር ከፈለጋችሁ ዌብሳይት ካላችሁ የዩቲዩብ ዌብሳይት ካላችሁ ከዚህ ላይ መጨመር ትችላላችሁ። የፌስቡካችሁን እንዲሁም የትዊተር ኢንስታግራማችሁን ከዚህ ላይ ሊንካችሁን ማስቀመጥ ትችላላችሁ። ከዛ ቆይታችሁን ማስቀመጥ ሴትአፕ ሌተር ብላችሁ ወይ ደግሞ ሴቭ ኤንድ ኮንቲኒዩ ካላችሁ ሴቭ ኤንድ ኮንቲኒዩ ብላችሁ ከዚህ ላይ ታስቀጥሉታላችሁ ማለት ነው። ወደ ራሱ የዩቲዩብ ስቱዲዮ ይወስዳችኋል ማለት ነው። ኢንፎቴክ የሚል ሎጎ ጋራ ክሬት ተደርጓል። ስለዚህ የራሳችሁ የሆነ ዩቲዩብ ቻናል ክሬት አደረጋችሁ። ከዛ እንዴት አድርጋችሁ ከስተማይዝ ባነሩን መቀየር ብትፈልጉ ወይ ደግሞ ባክግራውንድ ፒክቸሩን መቀየር ብትፈልጉ ከስተማይዝ ትሉታላችሁ። እችን ዝም ብላችሁ ባዶ ቦታ ላይ ክሊክ ታደርጉታላችሁ። ስለዚህ ብራንድ የምትለውን ከዚህ ትነካላችሁ። ፕሮፋይሉን ከዚህ ቀይራችኋል። ከዚህ ባነር ኢሜጅ በስልካችሁ ሲታይ በኮምፒውተር በዴስክቶፕ ሲታይ እንዲሁም በላፕቶፕ ሲታይ ምን ይመስላል የሚለውን ከዚህ ላይ መቀየር ይችላሉ። አፕሎድ የቀደሙን ፒክቸር ልጠቀመው እቺን ኢንፎቴክ ሎጎ የምትለውን ስለዚህ ኦፕን እለዋለሁኝ። ኢሜጁ በጣም ላርጅ ነው። ኢሜጅ መስት ቢ አትሊስት 10 በ4 5 በ76 ፒክስል መሆን አለበት ነው የሚለው ያለ። ስለዚህ የኛውን የቀደሙን ኢሜጅ ሪሳይዘር ሶፍትዌር በመጠቀም ሪሳይዝ እናድርገው እንቀንስለት። እችኛዋን ባክ ልበላት። ቅድም እቺ ዳውንሎድ ያደረግናት ናት። ስለዚህ ከዚህ ላይ ብሮዝ ላድርገውና ይሄን ሎጎ ላስቀምጠው።
ስለዚህ ኢሜጅ ሪሳይዘሩ ከዚህ ላይ ባነሩ ስንት በስንት መሆን አለበት ነው የሚለው። ኦኬ 20 በ48 11 በ52 20 በ48 ኦኬ ባክ ልበለው ይሄ ነው። ኦኬ እቺኛዋ 20 በ48 11 12 ስለዚህ እንደዚህ አድርገን እንቀይረዋለን ማለት ነው። የዚህ ፒክሰሉ ሳይዙን እናስቀምጥለታለን 11 52 ነው ሶሪ። ስለዚህ እንደዚህ እናድርገው። ስለዚህ መቀነስ እንችላለን። ስለዚህ ዳውንሎድ ልበለው። ኦኬ ዋን የቅድም ፕሮሞ ከዚህ ዋን ብሏለኝ በብራኬት። ስለዚህ ኦኬ ልበለው። ዜን ቻናል ሄዳለሁ አፕሎድ እቺ ፕሮሞ ዋን ምትለውን እንመርጣታለሁ። እኛውን አስተካክለውን በቲቪ በዴስክቶፕ እና ኦል ዲቫይስ ሲታይ ምን መሆን አለበት የሚለውን እንደዚህ ይመጣላችኋል። ስለዚህ ደን ትሉታላችሁ ማለት ነው። አይው ተቀየረልን። ዜን ፐብሊሽ እንለዋለን። ከዚህ ጋር የቀየረልን በኋላ የኛው ቪዲዮ በምትለቁበት ሰዓት ሰብስክራይብ አድርጉኝ የምትል ዋተርማርክ ከዚህ ጋር ማስገባት ትችላላችሁ አዘጋጅታችሁ። እቺኛው 150 በ150 ፒክስል የሆነች ነው የምታዘጋጇት። እችን ቪዲዮ ከለቀቅነ በኋላ የምናዘጋጃት ወይ ማሳያችሁ ይሆናል። ስለዚህ ፕሮፋይል ፒክቸሩንና ባነሩን ከቀየርነ ፐብሊሽ እንለዋለን። ከዚህ ላይ ሴቭ ያደርግልናል ማለት ነው። ኦኬ ስለዚህ ፐብሊሽ ነው አለኝ። ዜን ቤዚክ ኢንፎ ላይ የቀደም ቻናላችን ዲስክሪፕሽን የሰጠነው ነው። ከዚህ ላይ ሊንክ መጨመር እንችላለን። አድ ሊንክ የፌስቡክ ሊንካችሁን መጨመር ትችላላችሁ። ከዚህ ላይ ፌስቡክ ብላችሁ ዩአርኤሉን ከዚህ ላይ የፌስቡካችሁን ዩአርኤል አምታችሁ ፒስት ታረጉታላችሁ። ሌላ የቴሌግራም የኢንስታግራም ያያንዳንዱን ያመጣችሁ አድ ሊንክ ያላችሁ ቴሌግራም ብላችሁ እየጻፋችሁ የሱን ሊንካችሁን ያመጣችሁ መፖስት ትችላላችሁ ማለት ነው። ሌላው ኢሜል ኮንታክት ኢንፎ ላይ ኢሜል አድሬሳችሁን ማስቀመጥ አለባችሁ። ሰው እናንተን ማግኘት ቢፈልግ የእናንተ ማግኘት ለሚፈልግ ሰው ከዚህ ላይ የጂሜል አካውንታችሁን ወይ ደግሞ ኢሜላችሁን ከዚህ ላይ ብታስቀምጡ የተሻለ ነው። ዜን ፐብሊሽ ላችሁ ትወጣላችሁ። ምንም ነገር ስላላስቀመጥኩኝ ያው ፐብሊሽ አልለውም ማለት ነው። ጨረሰን። ወደ ዳሽቦርዱ ልመልሳችሁ። አሁን ዜሮ ሳብስክራይበር ነው ያለ፣ ምንም የለንም። ሳብስክራይብ ያደረግነው አዲስ ነገር ነው። አፕሎድ ቪዲዮዎችን አፕሎድ ማድረግ ብትፈልጉ ከዚህ ላይ አፕሎድ ቪዲዮ እንላለን ማለት ነው። ከዛ በፊት ኢሌጌብል ማድረግ አለብን። ህጋዊ ደግሞ አክሴፕታንስ እንዲኖረው ምን እናደርጋለን ማለት ነው። ከዚህ ላይ የኛ ቻቲንግ አካውንታችን ቻቲንግ ሎጎ የምታዩ ከዚህ ላይ እንነካትና ዜን ሶሪ ሴቲንግ ከዚህ ላይ ኖርማል ስቱዲዮ ስለሆነ ያለ ነው። እሱ ላይ በጎን በኩል ያለችውን ሴቲንግ የምትለውን እንነካታለን። ስለዚህ ቻናል ዜን ፊቸር ኤሊጂቢሊቲ ኤኔብል ማድረግ አለብን። ፊቸር ዛት ሪኳየርስ ፎን ቬሪፊኬሽን ቬሪፋይ ማድረግ አለብን። ይሄ ቬሪፋይ ካልተደረገ አናውቀውም። አትሊስት ከ15 ደቂቃ በላይ የሆኑ ቪዲዮዎችን መልቀቅ አንችልም። ስለዚህ ይሄን ከ15 በላይ የሆኑ ቪዲዮዎችን ለመልቀቅ ህጋዊ ለመሆን እነዚህን አጠቃላይ ለመልቀቅ ምን ቬሪፋይ ማድረግ አለብን ማለት ነው። ስለዚህ ቬሪፋይ የፎን ነምበር ሚለውን እንነካታለን። ያለን ኢትዮጵያ ውስጥ ነው። ስለዚህ የኢትዮጵያን ካንትሪ እንመርጣለን። ዜን ስልክ ቁጥራችን እናስገባለን ማለት ነው። ቬሪፊኬሽን ቬሪፋይ ኤሊጂብል ለማድረግ በምን በቴክስት ይድረሰኝ ኮድ ከዚህ ላይ ስልክ ቁጥራችን በምናስገባበት ሰዓት ኖቲፊኬሽን ይደርሰናል። የኛ ስልክ መሆኑን ለማረጋገጥ ደውዬ ላረጋግጥ ወይስ በቴክስት ይላክልኝ የሚለውን ከዚህ ላይ ሁለት ሬዲዮ በተኖች አሉ አማራጮች። ስለዚህ ቴክስት ሚ ቬሪፊኬሽን ኮድ የሚለውን ከዚህ ላይ እንነካታለን። ዜን ከዚህ ላይ ስልክ ቁጥራችን እናስገባለን ማለት ነው። ኦኬ አስገባውና ጌት ኮድ ለዋለኝ። ኦኬ ኢትዮጵያ ፕላስ 251 ዜን ጌት ኮድ አሁን 6 ዲጂት የሆኑ በስልኬ ይመጣልኛል። ከዚህ አስገባሉ ሳይም ትላለው ማለት ነው። ኦኬ ኦኬ ትንሽ ልጠብቀው አልመጣልኝም።
ፊቸር ኤንድ ሌጋቢሊቲ አሁን ሜሴጅ መጥቶልኛል አስገባለሁ ማለት ነው። ኦኬ ዜን ሳሚት ስለዋለሁ። ዜን ፊቸር ኤንድ ሪኳየር ፎር ቬሪፊኬሽን ኤኔብልድ ነው አለኝ። ጨረስነ። ስለዚህ ህጋዊ ሆነናል ማለት ነው። ኤሌጋቢሊቲ ኤኔብል ሆኖልናል አለኝ። ይሄን ጨረስነ። ሴቭ ብለን ወጣነ ማለት ነው። ዜን ሞኔታይዜሽን ስንገባ ወደ ቻናላችን ከዚህ ላይ ሊስት ውስጥ ሞኔታይዜሽን ምትለዋን ስንነካት you are not eligible for monetization ነው የሚለው። the YouTube partner program is not available in current location. that means ያለንበት አገር ላይ ፓርትነርሺፕ አይደለችም ማለት ነው። ኢትዮጵያ ፓርትነርሺፕ አይደለችም። በጣም ብዙ ሀገሮች ፓርትነርሺፕ ያልሆኑ ሀገሮች አሉ ላይክ ፓኪስታን ላይክ ኢትዮጵያ። እነዚህ ጀስት ፍራውድ ከማጭበርበር አንጻርም ከዛም አንጻር አብዛኛው ፓርትነርሺፕ ያልሆኑ ሀገሮች አሉ። ኢቭን አፍሪካ ሀገር እንኳን ወደ 11 ሀገሮች ናቸው ፓርትነርሺፕ የሆኑት። ስለዚህ አብዛኛው አፍሪካ ሀገሮችን ፓርትነር አልሆንም ማለት ነው። ፓርትነር የሆነውን ሀገር ሰሌክት እናደርጋለን ማለት ነው። አፕሎድ ሎኬሽን ምትለው ከዚህ ላይ እንነካትና ሰሌክት ካንትሪ ኦፍ ሬዚደንስ ምትለው ከዚህ ላይ ከሚመጡት ሀገር ውስጥ አሁን ኬንያ አፍሪካ ውስጥ ኬንያ አንድ ፓርትነርሺፕ ነች። ስለዚህ እዛ ኬንያ ወይ ደግሞ ደስ ያላችሁን ቻይና ኢቭን ቻይና ማለት እንችላላችሁ። ካናዳ እስቲ ካናዳ አድርጌ ልሞክረው። ካናዳ ለዋለኝ ዜን ሴቭ ለዋለው ማለት ነው። ሴቭ ስለው ከዚህ ጋር ኢሌጋብል ሞኔታይዜሽን ወይ ደግሞ ህጋዊ እንደሆነ ያሳየናል። ግሮ ዊዝ ዩቲዩብ። ስለዚህ ዩቲዩብ የሚከፍለን ምንድነው 1000 ሳብስክራይበር እና 4000 ዎች አወር ሲኖረን ነው ማለት ነው። ጀምረናል ማለት ነው። ይሄ ሲሞላልና 1000 ሳብስክራይበር እና 4000 ዎች አወር ሲሞላልና ገንዘብ መክፈል ይጀምራል ማለት ነው። በምንሰራው ስራ አማካይነት ዩቲዩብ ሳይሆን የሚከፍለን አድሴንስ የሚባል ድርጅት አለ። እሱ አድቨርታይዝ በማድረግ እሱን አድቨርቶችን እኛ በማየት በሚለቅበት ሰዓት በዛ አማካይነት ነው ብሩን የሚከፍለን ማለት ነው። ስለዚህ ኖቲፋይ ሚ when I am eligible የሚለውን እንነካዋለን። በኢሜይላችሁ አማካይነት ኖቲፊኬሽን ወይ ደግሞ ኢሜይል ያደርግላችኋል ማለት ነው። ስለዚህ ከዚህ ላይ ክሊክ እናደርጋታለን ማለት ነው። ጨረስነ። በቃ ከዚህ በኋላ እናንተ የሚጠበቅባችሁ ምንድነው አሪፍ የሆኑ ቪዲዮዎችን እየሰራችሁ የራሳችሁ የሆነ ቪዲዮዎችን እየሰራችሁ አፕሎድ መልቀቅ ነው ማለት ነው። ዳሽቦርዱ ጋር እንሂድ። ይሄ አፕሎድ ከዚህ ላይ አፕሎድ የሚል አለ። ከዚህን በመንካት ቪዲዮአችን ድራግ ኤንድ ድሮፕ በማድረግ ወይ ደግሞ ሰሌክት በማድረግ ቪዲዮ አፕሎድ ማድረግ እንችላለን ማለት ነው። ወይ ደግሞ ከላይ ክሬት የምትላለች ፕላስ ሎጎ የምታሳያችሁ ከዚህ ላይ የቪዲዮ ምልክት እችን ክሬት አድርጋችሁ አፕሎድ ማድረግ ትችላላችሁ። አማራጭ አለ ከዚህ ላይ። ስለዚህ አሪፍ ቪዲዮዎችን አፕሎድ በማድረግ መስራት ትችላላችሁ ማለት ነው። አሪፍ ነገር ነው። በቃ ይሄን ይመስላል የዩቲዩብ ቻናል አከፋፈት። ስላዳመጣችሁኝ አመሰግናለሁ። አቤና ስሬ